ማንም ሰው በዚህ ምድር ላይ ኮንትሪቢዩት ሳደርግ የሚያልፍ ሰው የለም። አንድ ነገር ሳትፈጽም ሳትሰጥ በከንቱ አትልፍም። በምድር ላይ እያንዳንዳችን ሰው የሆነ አጽዋጽኦ የሆነ ኢንፍሉዌንስ ፈጥረን የምናልፈን። መልካምን ነገር መፍጠር ካልቻል ያለህን የተቀበልከው ነገር ሳታካፍል በከንቱ አትልፍም። ዝም ብሎ ተራ ሰው የለም በምድር ላይ። ስለዚህ በዚህ ምድር ላይ በጣም ዋጋ ያለው ፓወርፉል የሆነ ጠቃሚ ሰው የሆነ አይጠቅም ተብሎ የተቀመጠ ሰው የለም። ሁሉ ሰው ጠቃሚ ነው። ሁሉ ሰው ብዙ ነገር መስራት የሚችል አቅም ያለው ሰው ነው። ስለዚህ እንደዚህ ያለ ጠቅም ማልፍ ካልሆነ የበለጠ መልካም ነገር ሰርቼ ለኔም ጠቅሜ ለምድሬ ልጠቅም የምችልበት በምንድን ነው? በገንዘቤ ነው? በስልጣኔ ነው? በአገሬ ነው? አያችሁት? ሰው ሁሉ የሆነ ነገር ለማድረግ ሲያስብ የሚያስበው ማንነቱን አይደለም፣ ከውጭ ያጣውን ወይንም ያላየውን ነገር ነው። የመጀመሪያው ማረድ ያለባችሁ የዛሬ ኑሮዬ ባጋጣሚ ከኔ ውጭ ሳይነካኝ ተሰርቶ የኖርኩበት አይደለም። ማንኛውም ኑሮዬ መጀመሪያ በልቤ ይመሰረታል፣ ከዛ ነው የሚወጣው። አሁን ላለብኝ የኢኮኖሚ የሥራ የትዳር የሁሉ ነገር ምርጫ መድረሻዬ ዝም ብሎ እኔ ሳላየው የገባውበት ህይወት የለም። የመጀመሪያው ህጉ ሰው ሲኖር የሚሰማው የሚያየው ነገር ወደ ልቡ ይገባል፣ ወደ ውስጣችን ይገባል። እኛ እንይዘውና እኛ ውስጥ ይተመሰረተና ከዛው ነው አውጥተን የምንኖረው። እችን ህግ አስመሩባት፣ ወደፊት ይገባችኋል። እኔ እንደገባይ መጠን ላታውት ይችላልችሁ። ግን ልንገራችሁ ማንኛውም አይነት ህይወት እኔ ሳላየው እኔ ውስጥ ሳይገባ እንዳጋጣሚ የገባውበት ህይወት የለም። ሁሉን ህይወት ሁሉን ላይፍ ውድቀትም ሆነ ስኬት የመጀመሪያው ነገር ውጪ አይደለም የሚሰራው። የመጀመሪያው ነገር የሚመጣው ወደ ማን ነው? ወደ እኔ ልብ፣ ወደ እኔ ማንነት። ከዛ እኔ ስፈቅድ እኔ ላይ እንዲበቅል እንዲቀመጥ ቀጥሎ የኔ ምኞት እስኪሆን የኔ ፍላጎት ከሆነ በኋላ ነው ያገኘውት። እቺ ነገር ለመረዳት 100 አመት ሊያስፈልገን ይችላል። የሁነት የለም መንገራችሁ ረተው ይሄው እስካሁን ደስቁ ነው በቃ ሰው ላይ ገባ። ማንንም ሰው ምንም ነገር ህይወት የመጀመሪያው ወደ ውጭ አይመጣም፣ ከኔ ውጭ አይመጣም። የመጀመሪያው ማንኛውም ኑሮዬ ወደ ይመጣው መኖር ከመጀመሪያ በፊት ከመገኘቴ በፊት ከመቅመሴ በፊት ኤክስፒሪየንስ ከማድረጌ በፊት የመጀመሪያው ከመገለጦ በፊት የሚመጣው ወደ ምንድን ነው? ወደ ልብ። ስለዚህ የሚታዩት ማንኛውም ነገር ሁሉ ከማይታየው ዓለም እንደመጣ ምን እናርጋለን? እሺ ኢንቪዚብል ዓለም ቪዚብልን ሊፈጠር አይችልም። የማይታየው ዓለም እግዚአብሔር ማለት በእግዚአብሔር ልብ ውስጥ ከመታየቱ በፊት ዛሬ የምታዩቸው ነገሮች ሁሉ በሰንበዲ ወይም በእግዚአብሔር ልብ ውስጥ ነበሩ ማለት ነው። በእግዚአብሔር ልብ ውስጥ የነበሩ ነገሮች ናቸው ወደ ምንድን ነው? ወደ መታየት። የማይታየው የሚባለው ንፋስን አይደለም፣ በእግዚአብሔር ልብ ውስጥ ምን ያደረገው ነው ያለው ነገር። ስለዚህ ያንተም ቪዚብል ላይፍ ያንተም ተጨባጩ ላይፍ መጀመሪያ የማይታይ ነበር። ያ የማይታየው የተባለው ምንድን ነው ማለት ነው? ያንተ የልብ ምንድን ነው ፍላጎት። አንዳንዳችን የልብን ፍላጎት ተሳስቼ ነው ላለን እንጂ ማለት ነው ውንብድናህም ክደትህም ሁሉም ነገር የመጣው ካንተ ልብ ውስጥ ነው። ግን ሪዛልቱ እንዴት እንደገባ ስለማናቅ ይሄን ንግ ስለማናቅ ነው የኛም አይመስለን። ሁሉ ነገር ካንተ ልብ ውስጥ ነው የወጣው። ኑሮ ካንተ ልብ ውስጥ ነው። በደንብ አስበው እስኪ። ኑሮዬ በሉ ከኔ ልብ ወጥቷል በሉ እስኪ። ኑሮዬ ከኔ ልብ ወጥቷል በሉ እስኪ። ይሄንን ስታምኑ ነው ነገሮችን መቀየር የምትችል ማንኛውም ነው። ከዛ ይሄንን ነገር የምላችሁ ምንድን ነው ማንኛውም አይነት የሚታዩት ሁሉ የሚታየው ኑሮዬ ከማይታየው ልቤ ነው ምን ያደርገው የመነጨው። ለዚህ ነው አጥብቀ ልብን ምንድን ነው ህይወትን ጽንስ የሚጀመርበት
ላይፍን መኖር የምትጀምረው ፎርሱን የምታገኘው ከዚህ ነው ከዚህ ነው ዲዛይን ብሉፕሪንቱን የምታገኘው ላይፍ ይሄ ከገባኝ በኋላ የምከሰው ጠፍቶብኛል የማዝንበሰው ጠፍቶብኛል መንገድ ሁሉ ተከፍቶልኛል የመጀመረው ነገር ከዚህ ስለሆነ ስለዚህ ሰዎች ይሄንን ማውቃቸው በሁለንተና እንዲያልፉ አቅም የሚያስፈራቸው የለም የሚያስጨንቃቸው የለም ግራም ያጋባቸው ነገር የለም ምክንያቱም ህይወትን የሚኖሩት ከነሱ እንደሆነ ከበራላቸው ካልበራለ ግን ማትከሰው ማትቧጨረው ሰው የለም ስለዚህ እንደዚህ ላይ የእግዚአብሔር ቃል አጥብቀ ልብን ጠብቅ የህይወት መውጫ ከማነት ነው ከሷ ናት ስለዚህ ማንኛውም ላይፍ የሚጀምረው ካንተና ከኔ ስለሆነ ይሄንን የማይታየውን ዓለም ለመኖር የሚጀምረው ተች ማድረግ ያለብኝ የማይታየውን ልቤን ነው የማይታየውን ልቤን በደንብ ማወቅ ከቻልኩ ይሄን ህግ መረዳው ክፉን ነገር ምንም ያረግ የሚያበቀል ምንድነው ልብ ስለዚህ ክፉን ነገር ሊያበቅል ይችላል ካበቀለ ደግሞ ነገሩ ወደ መሆን ምን ያረግም አይቀርም ስለዚህ የሚበቅለው ባንተ ልብ ውስጥ ነው ክፉን ነገር ማለት ዛሬ የምታዩት መደባደብ መቸገር አለ እግዚአብሔር ያላስ እግዚአብሔር እንድንኖረው ያላሰበው ሐሳብ ሁሉ ሰው እግዚአብሔር እንድንኖረው ያላሰበው ሐሳብ ሁሉ ክፉ ሐሳብ ነው ክፉ ድርጊት ነው አይመጥነንም በዓለም ላይ ደግ ሊባል ይችላል እግዚአብሔር ካሰበልን ሐሳብ ግን ክፉ ነው ውጤቱ መልካም አይደለም ስለዚህ ምንድነው ሰዎች በዚህ የልባቸው ውስጥ በውስጣቸው ባለው ኑሮና ህይወት ውስጥ ክፉን ነገር አብቅለው ክፉን ነገር ዘርተው ሊያጭዱ ይችላሉ ሊኖሩ ይችላሉ ሊሄዱ ይችላሉ ስለዚህ የመጀመሪያው ነገር ስማርት መሆን አለብን አይምሮአችንን ማስከባት ያለብን ኑሮዬን ፕላንት አድርጌ ተክዬ ውስጥ ያስገብቼ የምኖረው ኑሮ ስለሆነ እኔ ካመጣሁት ውጤት ጋር መታገልና መቸገር የለብኝም ማንንም ሰው ብሌም አላረግም ለምን ሮንጉን ህይወት ከኖርኩኝ መልካሙን ህይወትን ደሞ ተክዬ የተሻለውን ህይወት መኖር እችላለሁ ስለዚህ እርሻው እኔ ነኝ ሌላው ማወቅ አለባችሁ ልባችሁ እንደ ለማ መሬት ነው ፈርታይል ግራውንድ ነው ሰው በልብ ውስጥ የዘራውን ማንኛውንም ነገር አብቅሎ መስጠት የሚችል ፖቴንሻል ያለው ነገር ነው እግዚአብሔር ፖቴንሻሉን ሰጠን የማብቀሉን ያንን ነገር የሚሰጥ እኛ ግን ያለየ ነው የምን ዘራውን ዘር ስለማንለይ ነው መሬትን ሰጥቶናል የፈለግ ነው ስንዴ መዝራት አይደለ በቆሎ መዝራት እሾክ መዝራት እንችላለን የምንዘራውን ዘር መርጦ መዝራት ነው ስለዚህ ምድር ታማኝ እንደሆነች ሁሉ እሾውም ቢመጣ ግራዋም ቢመጣ ጤፍም ቢመጣ ምድር ዘር ከሆነ ፕሮሰስ አርጋ ፍሬ መስጠት ህግ ልብም ልክ እንደዚህ ነው ማንኛውንም ነገር ስጣው አስገባ አብቅሎ ውጤት አርጎ ይሰጣል ዳህነትን ከሰጣው ድነትን ሰርቶ ይሰጣል ጥልን ከሰጣው የሰጠውን ምን ያረጋል ማለት ነው ያበቅላል ያበቅላል ምንም ነገር የለም ያ ነገር የለም ማለት ስለዚህ እንደድል እንደምትኖሩ እንዳጋጣሚ እንደምትኖሩ አታስቡ ስለዚህ ህይወትን ለመለወጥ ካስፈለገኝ ወደ ውጭ ሩጫ ሳይሆን ወደ ሌላ ነገር ትግል ሳይሆን መመልከት ያለብኝ ወደ ቀልቤ ነው ወደ ራሴ ስመለከት ለካስ ወርልድ የሚገነባው በኔ ልብ ነው እንጂ በውጭ ብዙ ጊዜ የምንነግራቸው ዓለምን ራሱ የምናያት እንደውቀታችን ነው እንጂ እንደሆነችው አይደለም ያያት እንደውቀት ነው እንደፈለከው እንደ ከተሞላው ቀተ ነው ስለዚህ የተረበሸ የተናወጠ ምንም መስራት የማይቻልበት ዓለም ያለው አንተ ልብ ውስጥ ነው እንጂ ዓለም ላይ አይደለም ዓለም አንድ አይነት መርክ ይሆናል ሁላችንም አንድ ነገር እናስብ ነበር ዛሬ ሁላችንም እንጠራ እንኳን ዛሬ በጣም ይዝናናባት ሰው አለ የሚያለቅስባት አለ ማለት ስለዚህ ያየው እንደውቀት ስለያየው ነው በምታለቅስበት መልኩን እንድታይ አንተ ልብ ውስጥ ቀድሞ የተጫነ ክፉ ሐሳብ ስላለ ይሄን እንድታይ የሚያረገ በዚህ መልክ እንድታይ ተደረገው ነገር የለም ማለት ስለዚህ ኢንፎርሜሽን ወይም ዕውቀት ወይም ወሬ ወይም ሐሳብ ማለት
እይታን ምንም ያርግ ነው የሚወስን አይነን የምትከፍተው ይሄ ፊዚካል ብሌንክ ይሄኛ ፊዚካል አይናችን የሚያየው የሚያውቀው ነው እንጂ የማያውቀው ላይ አይችልም ይመስለንኛ ይሄ አይናችን አይመስለን ሌላ ዓለም ነው ያየው ሌላኛው ዓለም ነው የሚያየው ስለዚህ ሁላችንም አንድ አይነት ያያየን አንዱ ይሄን ባላየው ላል አንዱ ደግሞ ሰለብሬት ሊያደርገበት ይችላል አበባ አይቶ ከደረራ አይቶ ምድር አይቶ ኡፍ ብሎ ሚረካለ ምን ነው ባላየው ነው ራሱ የሚያልቃለ ስለዚህ ሁለቱም አንድ አይነት አይተው የሚማረሩና የሚደሰቱበት የሚያዩበት እይታ መስላው ነው ማለት ነው ስለተለያየ ነው ስለዚህ ሰፈር ያደረክ ያለው ሰዎች በሰሩት አይደለም ማለት ነው ሰዎች ባደረጉት አይደለም ማለት ነው ፖለቲከኞች ባደረጉት ዓለም ጎረቤት አባተ ባደረገው ነገር ሳይሆን ሰፈር ያደረክ ያለው በምን ነው ማለት ነው በገዛ ምንድን ነው? ሐሳብ እና ዕውቀት ነው። ግን ምንድን ነው? የራስ ሐሳብ ያናደደ ልትገል የምትነሳው ግን ሰው ነው። የምታሳደው ሰው ነው። የምትረግመው ሰው ነው። የምትማረረው በሰው ነው። የመጨረሻ ሞኝነት ህይወትን በማትመልስበት አቅጣጫ የምትዳክረው በዚህ ነው። ስለዚህ ፕሊስ የመጀመሪያው ነገር የመትከል ህግ ስለሆነ የመጀመሪያ መትከልክ ለማወቅ ልብ ንጹህ ፖቴንሻል ከሆነ የምትፈልገው ነገር ማድረግ ከቻለ ምንድነው መዝራት የምትፈልገው የመጀመሪያው ነገር ትግሉ ሺ ነገር ስለማራል ምንድነው መዝራት ምንድነው የምትፈልገው የመጀመሪያው ነገር ህይወትን ለማስተካከል መዝራት የምትፈልገው ነገር ታቃለው በቆሎ ነው ስንዴ ነው ምንድን ምድር እንደሆነ ፖቴንሻል አቅም ነው የዘራውን የሰጠውን ማብቀል ስለዚህ የመጀመሪያው ትግሉ ማብቀልና ማጨድ አይደለም ማለት ነው ይሄው የማይጠቅመን ነገር ዘርተን ያጨድን ነው ስለዚህ የመጀመሪያው ነገር ሰው በህይወቱ የሚፈልገው ነገር ምንድነው መዝራት መፈልገው እምፈልገው ነገር ዘርቼ ማጨድ ይችላልው ማግኘት ይችላልው ስለዚህ የምትፈልገው ነገር የሚጠቅምህ ነገር የሚበጅህ ነገር ምን እንደሆነ ለይ እሱን በሚገባ ለይተ ደግመ ካወቅ ከዛ በጣም ቀላል ነው ለምን ለይተ ያወቅ አሁን ግንኛ ብዙ ነገሮችን እንፈልጋለን ብዙ ነገር ወደ ድራይቫችን እናመጣለን ከዛ በኋላ ማይበቅል ይመስለናል ያንን እንደሰታለን ይላልን ከዛ በኋላ እንዳልዋቹ መጻፍ ዱስ ላይ ሰው ይተኛል ያንቀላፋል ምንም ውቀት በሌለበት ዘመን ጣላት ዘረን ምን ያረጋል ለምን ስለ መሬትክ ስለ ራስ ልብ ውቀት በሌለበት ጊዜ እያሳሳቀ ኮሜዲ ያደረገ እያዝናና ሻይ የጋበዘ ዘረን ምን ያርግባል ከዛ የተዘራው ዘር ከቸርች ያስቀራል ከተዳሪ ያስቀራል ከቢዝነስ ያስቀራል ከገዛ ህይወት ራሱ ምን ያደርጋል ከገስጋ ህይወት ይለያል ከዛ በዛ በተዘራብ ክፉ ዘር በተነሳ ሪቨርስ የማይገባን ህይወት መኖር ተጀምራል ከዛ ማንንም ሰው ሮንግም ጥሩም ለሚያደርገው ነገር ሙሉ ኃላፊነት እሱ ጋር ነው አስቦና አለመው ነው የሚያደርገው በአጋጣሚ በጉልበት የሚያደርገው ነገር የለም ማለት ግን ምንድነው ሲያስቀርክ ጎትቶ የሚያውል አንተ ውስጥ የሌለው ነገር አያሰናክልህ አያስቀርም ዛሬ ቸርች መምጣት በለበግበት ጊዜ ተነስተ ማንንም ቢለምን አትቀርም ልንገር ኮንሺየስ በሆነ ጊዜ ማን ነው የሚያስቀር ሰባብራ ነው የምትመጣው ግን ቸርች መቅረት በተለያየ አይነት ወሬ በተለያየ በማታስበት ከዘራ በኋላ ራስህ ሞባይልን አጥፍተህ ምን ታደርጋለህ ትቀራለህ ለምንድነው የምትቀረው ምንድነው ይሄን ነገር ወደ ማመን ምን አረጋል ማለት ነው አሁን ትዳርን ፍታ ብትባል በጌታ በኢየሱስ ስም ግን በብዙ ችግር በብዙ ሸት ከተመረስክ በኋላ ራስ ደብዳቤ ጽፈ ትገባል ተኩል ነው ሁሉም ፖቴንሻል ምንም ችግር ማር ያልክበትን ሰይጣን ተላለማል የምትደርስበት አቅም አለ ያንንም ያደርስ ግን ምንድነው በአንድ ቀን አይደለም ነገሮች ምን አረጋው ማለት ነው ተደራርበው ተደር ስለዚህ ሰዎች ሽፍት የሚያደርጉት
በግራቸው አይደለም ሽፍት የሚያረጉት በግራቸው አይደለም የመጀመሪያ ሽፍት የሚያረጋው ልባቸው ነው ውስጣቸው ነው ከዛ ነው ህግረ ለግረ መብራት ነው ተባለ መንገድን የሚመራ ጎዳናን የሚያስከድክ ምን ማረግ ነው ማለት በውስጥ የገባው የተመለከተው የተዘራው የተቀመጠው ነገር ነው ማለት ስለዚህ ላይፋችን በዚህ መልኩ ሰፈር እንዲያርግ በዚህ መልኩ ዋጋ እንዲከፍል የሚያደርገው የመጀመሪያው ነገር የምንፈልገውን ህይወት አላውቀው ፖቴንሻል አለ ሁሉ ነገር ለመሆን የማያስችል ነገር ግን እኔ የተመረጠው ላይፍ እንዴት እንደምኖር አላውቅም ከዚህ ሁሉ ነገር ያመረኛል ሁሉ ነገር አጋብሳለሁ ከዛ ብዙ ነገሮች የማልፈልገው ነገር አኖራለሁ ከዛ አንዱንም ነገር ሳኖር የምትፈልገውን ነገር መለየት የመጀመሪያ ፕላንታር ላይ ተባለው መዝራት አለ መዝራት ጋር ለመዝራት የመጀመሪያ የምትፈልገውን ህይወት መሆን የምትፈልገው ነገር አስፈላጊ የሆነውን ነገር ምርጡን ዘር ምርጡን የህይወት ስታይል እወቅ ያንን ነገር እየው ከዛ ያንን ነገር ስትለየው ከዛ ለዛ ሊጠቅም የሚችል ሐሳብ ትምህርት ትሬኒንግ ዕውቀት ስታገኝ ያ ነገር ባንተ ህይወት ላይ መተከል ይጀምራል ከዛ የምትፈልገው አይነት ፍሬዎች የተሞላህ ተሆናል ይሄ ህግ ነው ማለት ማንኛውም ነገር ነው ግን የምትሻውን የምትፈልገውን አስፈላጊ የሆነ ነገሮች ሁሉ ይሄ ዘርን የሚነዩ የሚያግዙ መንፈስ ቅዱስ ቤተክርስቲያን እግዚአብሔር ቃል አለ ለምን ለኛ ሊጠቅመን የሚችለውን ነገር የሚያሳውቀን ሰው ካረዳ ወይም ካላወቅ የማይጠቅምህን ነገር ምን ማድረግ አለበት ዘርተ ለትሞት ትችላለህ ለምን ማንንም ያዝነልህ የለም ማለት ማንንም ጎሽም የለም በምድር ላይ ከጎዳ ነገሮች ሁሉ ትልቁ ነገር ኪስን የጎዳ ብር ይወሰድብ አይደል ዕውቀትን የወሰሸገ ሰው የሚጠቅመህን ነገር ያልነገረ ሰው በኪስ በብር ያጣው ነገር ብር አግኝተህ ታካውን ታገኝቻለህ ነገር ግን በልብ ላይ ተዘርቶ ግን ዘርማን ዘርህን ነገር ስፖይል የሚያደርግ ሐሳብ ሊያካፍል የሚችል ባንተ እንኳን የሚቆም አይደለም ባለፈው ሬዲዮ ላይ ሰምቻለሁ አልኳቸው ብር ብቻ አይደለም የሚወረሰው ከሰው የሰው የነፍሱ ክፍል ራሱ ለልጅ ልጅ ምን ያደርጋል ታወርሰዋል ክደትን ታወርሳለህ አመጽን ታወርስ ሀዘንን ታወርሳለህ ያኛው በፎርም በዘር በዲኤንኤ መሰረት ወደ ሰው ምን ያደርጋል ማለት ያልፋል መልካም ማሳብ እንደሱ ስለዚህ የሚወረስ ነገር በነፍሳችን ያስቀመጠው ነገር ዛሬ ነፍስን በዚህ መልኩ ነፃ ካላወጣ አሸጋሪ ነው ስለዚህ እግዚአብሔር ቃል ምን መሰላችሁ በኤርሚያስ ምዕራፍ 4 ቁጥር 14 ላይ ኢየሩሳሌም ሆይ ምዕራፍ 4 ቁጥር 14 ላይ ኢየሩሳሌም ሆይ ትድኝ ዘንድ ልብሽን ከክፉ ሐሳብ እጠቢ ክፉ ሐሳብ የሚኖርብሽ እስከ መቼ ድረስ ነው ኢየሩሳሌም ሆይ ምንድነው ትድኝ ዘንድ ምንድን ዘንድ ትድኝ ዘንድ ነፃ ትወጪ ዘንድ ከዛ ልብሽን ከክፉ ሐሳብ ምንድነው እጠቢ ከክፉ ማሳብ ራስሽንም ታደኘው እስከ ምንድን ነው እስከ መቼ ነው ታይሙ እስከ ምንድን ነው ስለዚህ ስፖይልድ የሆነውን የማይጠቅመው ላይፍ ለመኖር የምትችይበት የምትሄጅበት መንገድ እስከ መቼ ነው መቼ ነው ይህን ሁሉ ዋጋ የሚያስከፍልሽ ስለዚህ ይህንን ነገር መንገድን ካለነው ስለዚህ ዛሬ አምላካችን እግዚአብሔር ከፍ ወዳለው ወደ ላቀው ላይፍ ሊያስገባን እየፈለገ ልባችን ግን ወይም ግዚያችን ግን እኛን የማይጠቅምን ነገር ነው ምንም እናረጋው ጆሮአችን የተከፈተው አጥብቀ ጆሮህን ጠብቅ የምትሰማው ነገር በከንቱ ሊያልፍ አይችልም ገብቶ መብቀሉ ምንድነው አይቀርም ስለዚህ ስማርት ዋይስ ሰው ጥበበኛ ሰው ዛሬ ምንም ነገር ይጠብቅ ኪሱን ይጠብቅ አይደለም ኑሮ ይጠብቅ አይደለም ጆሮ ይጠብቀ ሰው ክፉ ነገር ደግሞ ከጓደኛ ይመጣ አብሮ ካለ ሰው ዕውቀት ከሌለ ሰው ለምን ሰው ሁሉ እግዚአብሔር ያውቃል ማለት አይደለም ስንፍናን ኃጢአትን ክፉን መርገምን ውድቀትን ተስፋ መቁረጥን የሚያካፍል ቫልዩ የሰጠው ሰው አጠገብ ሊኖር ይችላል ማለት
ዋጋ ቦታ የሰጣው ጓደኛ የምትለው ስማርት ሊስነር ካሎንክ እምነት የሚፈጠር ድምጽ ታገን ይችላል ሞት የሚያመጣ ድምጽ ሊያጸንስ ይችላል ሊተክልብ ይችላል አንተ የምታውቀው የጋበዘ ፒዛ የጋበዘ ቆንጆ ሆቴል ፎር ስታርስ ዘዱ you know ila ተቃላለ እንዴስ እንደሆነ ያረበኩት መጻፍ ታቃል አ ትላለህ ባለ ስልጣን ነው ዶክተር ነው እኔ እኮ የኖርኩበት ላይፍ ነው የምነግርህ ሲለ ተጠጣለ ተሞታል የጨበጥኩት ነው የጨበጠው እኮ የሱቀቱን ነው እውነትን አረም ጨበጠው ስለዚህ ምንድነው መንፈሳዊ ነገር አረ እኔ እኮ ለምን አይላል ማለት ጸልዬ ጥም ያይቻለሁ አንዳጅ ነገር አይሰራም አ ለምን ውሸትን በኮንፊደንስ ስለሚያወራብህ እውነት ይመስላል አንተ አይሁና ፍጦ ማለት እሱም እውነቱን እኮ ነው ፌል ባደረገው ቀጥ ስለኖረው ነው ማለት ይሄው አይሰራልኝም ታምም ይሁልኝ እግዚአብሔር አዳኝ አይደል እንዴ መች ታምም ካንሰር ይሁን ሞትኩኝ እኮ ስለዚህ ፎክስ ፎክስ አትበል ሲለ ካልተተከለ መሸወደ አትችል ሁሉ ሰው በኮንፊደንስ ላወራው እውነት ነው ማለት አይደለም ውሸትን በሙሉ ኢነርጂ በሙሉ ኃይል በሙሉ ጉልበቱ የሚያወራ ሰው አለ አንድ ሰው ተዚላቸዋል እኛ ወንድሜ ነው የሚባለው ሰው ዶክተር ሲባል የመጨረሻ የተሳካለት ይመስለኝ ነበርአል ለካ ሰው በስተት ዶክተር ይሆናል አለ በስተት ትምርት ኢቭን አሁን አንዳንድ ሀገር ላይ ውጭ ሀገር ላይ የተ ከዩኒቨርሲቲ የተባረሩ ትምርቶች አፍሪካ ሀገር ላይ ሰው ዶክተር ይሆንባቸዋል ኤግዚስት አያረጉም አይሰሩም ተብለው ከላይብረሪ የተባረሩ ትምርቶች እኛ ዛሬ 17 አመት ተምረን ምን አርጋቸዋል ግን እኮ በፕራክቲካል ላይ ማለት ከሸልፍ ላይ ምን አርጓል ተባረዋል ስለተማርከው ቁጭ ብለ ስለጻፍክና ራይት ስለደፈንክ እውነት ነው ማለት አይደለም ስለዚህ ላይፍን የምትኖረው የምታየው ከየትኛው ነው ማለት ነው ከየትኛው ላይፍ ነው ስለዚህ የምትሻውን የሚጠቅመህን ነገር አብቅዬ መኖር ይችላል ክፉን ነገር የሚያበቅል አርሚለው ሪቨርስ አርጉና መልካምን ነገር ምንም ያረግ የሚያበቅል ልብ እግዚአብሔር በዚህ በኩል ይረዳናል ያገዘናል ሌላው ለሚቀጥለው በቃ ቤተር ላይፍ ለመኖር የምንፈልገውን ዘር ማወቅ የምንተክለውን ነገር በደንብ መለየትና ለዚህ የሚረዱን ዕውቀቶችን መሰብሰብ ከዛ ክሊር የሆነ መሻት ፍላጎት ይህ ነው የሚለውን ነገር ትክክለኛ ሐሳብ ሲኖረን በዛ አቅጣጫ ማደግ በጣም ለምን አንዲቫይድድ የሆነ አቴንሽን ውስጥ ስላለን ማለት ይሄም ይሄም ስለማምረን በቃ ላይፍ ይሄ ነው ብለን ስለወሰነን በቀላሉ ለመለወጥ እንችላለን ማለት መንፈሳዊ ነገር ጠቅማል ካላችሁ በዚህ ነገር ላይ ፎከስ ካደረጋችሁ ለውጦች ይመጣሉ። ሁለተኛው የተመረጠ ነገር ዘሩ ሆነ ስንዴ ሆነ ሊበቅል ምን ያስፈልጋል? መጽናት ስቴቢሊቲ ያስፈልጋል። ሪሜን መቆየት እዛው ተተክሎ መቆየት አለበት። ስቴብል መሆን አለበት። ለምንድነው መጽናት የሚያስፈልገው? ሩትድ እንዲሆን እንዲተከል ስር እንዲይዝ ነፋስን ወጀብን የተለያየ ነገር መቋቋም የሚችለው ነገሩ ከተመረጠ በኋላ ምን ሲያርግ ነው ማለት ነው መጽናት ከቻለ ነው ፍሬውን መጥበጥ አንዳንድ ሰዎች በመርጫ ደረጃ ጥሩ ነገር ሊመርጡ ይችላሉ ግን የመረጡት ነገር ላይ ምን ስለማይረጉ ስለማይጸኑ የዛ ነገር ፍሬ ተካፋይ አይሆንም የመጨረሻው ትልቁ ፈተና ይሄ ነው መርጣሃል አውቃል ለይታል እንደ ማርያም የመረጠችው ምርጫ መልካም ነው ተብላ ግን ጌታ ኢየሱስ ምን አለ ከሷ ምን አያረጋውበትም አያችሁ ነገሩን ለመምራት ከሱ ጋር ካንተ ምን ማድረግ የለበትም መወሰድ የለበትም ለዚህ ነው ቃሎቼ በእናንተ ዘንድ ቢኖሩ እናንተም በእነሱ ምን አመታርጉ ብትኖሩ ብዙ ፍሬ ምን ታረጋላችሁ አያችሁት ኢየሱስ ቃሎቹ የሰማር ለሚለው ቃሎቼ በእናንተ ዘንድ ምን ያርጉ ቢኖሩ ኑሮ ስቴብል ሆልድ ስታረገው ሰይጣንም ዘርን ለሚያገኙ ምርጥ ዘር ለመጣላቸው ሰዎች የመጀመሪያ ፋይት የሚያደርገው ከዚህ ዘር ምን እንዳያረጉ ማለት ነው። አራቱ ኢየሱስ ያስተማራቸው ጎጅ ሁሉንም ስታረገው በሾም በድንጋው በመናምንም ዘር የተባለው የሚያሳየን ምን ነው? አለመጽናት አለመተከል መቋረጥን የሚያሳየው አራተኛው ዘር ደግሞ በዚህ ላይ ምንም ያደርግ የሚጸና አርሚለው የሚጸና
የሚቆይ ነው ያለው ማለት ሶስቱም ግን ሪዝናቸው ተላያል እንጂ ሪዛልታቸው አንድ ነው ዘሩ ምን እንዳያረጋ አድርጉታል እንዳይጸና አድርጉት እንዳይቆም አንዳንዶችን ሀብትን በመፈለግ አንዳንዶችን በማዛን አንዳንዶችን ጣላት በመወሰድ በተለያየ አይነት ሪዝን ወይስ ለዚህ ሪዝኑ ላይያል አንተ አንዳንድ ሰው በተቃውሞ አንዳንድ ሰው በሐዘን ኑሮን ደስታ ተርላ ምናምን ፌሽታ ምናምን በመፈለግ አረል ይፈጠር የተለያየ ነው ሪዝኑ የተለያየ ነው ግን ዋናው ፐርፐዙ ምንድነው ማለት ጎዳንቲ የበራልን በደስታ የተቀበልከው ፍጻሜ የሚያሳምርን ቤስቱ ነው እግዚአብሔር ቃል ላይ ስቴብል ሆነ ሰለብሬት እንዳታረክ ከዚህ ዘር አንተ ምን ማረግ ነው መንቀል ነው ከዚህ ዲስኮኔክት ማረግ ተራሰዋል ንገርመው ጥሩ ዘር በደስ በሰጠ ደስታ ኢነርጂ እንዳትሄድ የሚያለየው ሌላ ነገር ተለውጦባርለም ከሱ ሺፍት ስላረክ ነው ሺፍት ስላረክ ነው ልክ እዚህ ጋር ተሰብኩ ዋው በለስ ተጀመር እዛ ጋር የሚያበርድ ሰው ይሄን ሰው በቃ ከዛው ለምን ያረጋል ማለት ዘሩን በዘር ይለየበና በደስታ በቃሉ ጀመረ በወሬው ደብ ይተገባል በሐሜት ወሬው ይተገባል ቃል ነቃዮች አሉ ይሄን ነገር በትክክል አንተ ውስጥ ለሰይጣን ትልቅ የሚያስፈራው ያንተ ሱፍና ያንተ ብር ወርቅ ሳይሆን የምትቀበለው ለህይወት የወሰንከው ከእግዚአብሔር የመጣ አይዲያ ነው እሱን በምንም ኤፈርት ሊያስቀርብ ይችላል ሽፍት ያደርጋል ልንገርክ ለቤተ ክርስቲያንና ለአገልጋዮች ለፓስተሮች ድብርት ካለ ከእግዚአብሔር ህይወት ተለይተሃል ለዚህ ሀዘን ሲማ ወቀሰኝ ለምን ላይኑ የሚቋረጠው በዚህ በኩል የፈለገው በመንፈሳዊ ነገር ላንተ ሊተጉ የሚችሉ ሰዎች በቅንነት ማትመለከት ሆነ አንተ ከእግዚአብሔር ቃል ጋር ያለህ እንዳታስበው ኔቨር ዲስኮኔክትድ ሆነ አለማ በምንም ምርጫ አታገኘው ለምን እግዚአብሔርን ያቃልን አለ ግን ቃሉን እግዚአብሔር እንደሚሰራ ከኢየሱስ ጋር ግን ምን ነገር ነበርው ማለት ነው ዲስኮኔክትድ ሆኖ ነበር የመጣበትን ቃልን ይዞ የመጣውን ሰውዬ ግን ማን ነው ይሄ ምንድነው የሚለው ጥያቄ ፓወርፉል ከሆነው ሊለውጣቸው ከሚችለው እውነት እንዳይገናኙ አደረጋቸው ለዚህ አያችሁ ሺፍት ያደርጋቸዋል አሁንም ልክ እንደዚሁ እናንተንና የተሰማችሁትን ይሄንን የእግዚአብሔርን እውነትን በዚህ ጸንታ ማቋራረጥ ስትጀምሩ ባለበት መንገዱ በሄድ ያቆባል ማለት ተዛ ታጋለ በቃ ሺፍት አደረጋ ከዛ ይደብር ይዘጋል ብሎክ ያደርጋል ለዚህ ነው የምንሰብክላችሁ እናንተ የተሰሎንቄ ቤተክርስቲያን ይሄንን የኛን ሜሴጅ እንደምንድን ይላል እንደ መላእክት ቃል አይደለም እንደ ኢንጂል ሱፐርናቹ በቃ ይሄ ኢንጂል ነው ብላችሁ በሚልበት ደረጃ ኤክስፔክቴሽናችሁ ከፍ አድርጋችሁ ተቀበል በእናንተ መካከል ቃሉ ምን ያርግ ነበር ኃይልና ጉልበትን ምን ያርግ ነበር the same word ስለዚህ ቅንነታችሁን ወይም ደግሞ ስቴብልናችሁ እንዳትቀጥሉ ስቴብሊቲያችሁን ወይንም ጽናታችሁን የሚወስድባችሁን ማንኛውንም ክፉ ሐሳብ አትይዱ ከዚህ ነገር ጋር አትደሰቱ ብዙ ሰዎች ተቋርጠው ቀሩት ለዚህ ነው በጣም የሚያሳዝነው ሰዎች ከእግዚአብሔር ቃል ቅንነት ከሆነ ወድገት ሲያቋርጡ ይቆማሉ ማለት አይደለም በዛ በተቀበሉት አቅጣጫ ደግሞ ሮንግ ዳይሬክሽን ያድጋሉ ደግሞ ያ አድገታቸው ደግሞ ላላቸው ህይወት ጣላቶ ነው ይገለጣል ሁሉ ነው በቢዝነስ ላይ በምንም ነገር ላይ ጠማማ ህይወት ታገኛለህ እግዚአብሔር የሚሰጠ በረከት ታገኛለህ ሀዘንን በሱ ምን አረግም አይጨምርም ሰይጣን ብዙ ነገሮችን ተሳስተ እንድታገኝ ከዛ በሀዘን እንድትኖር ነው የሚያደርገው ለምሳሌ ብር ያስፈልጋል ብርን ግን በሮንግ ሜተር እንድታገኝ ያደርጋል ከዛ ሀዘንን ያመጣባል ማለት ትግስት ላይ ያሳጣል ሆፕለስ ያደርጋል በቃ በዚህ ሌላ ብሩን ታገኛለህ ግን ብሩ ምን ይመጣል ማለት ነው መዋረድን ሀዘንን ተላየ ነገር ያመጣል ማለት ግን ብትጸና በእግዚአብሔር ቃል ላይ ስቴብል ብታደርግ የሚገርም ውጤት ታመጣል የእግዚአብሔር በረከት ትባረካለች ሀዘን በሷ ምን አይደለም ፒስፉል ተዝናንተ ምንም ይቀርብ ነገር የለም ማለት ስለዚህ መጽናት ያስፈልጋል በተማርከው ቃል ላይ በተማርከውና በመረጥከው ነገር ላይ በተከልከው ነገር ላይ ስቴብል መሆን ያስፈልጋል ተመሳሳይ ነገር ያደረክ መጠበቅ አለብህ ካላስፈላጊ
ከውጭ ከሚወረወሩ ከተለያየ ነገር ከሚመጡ ፍላጻዎች ይሄንን ሲድ ምን ማድረግ አለበት? መጠበቅ መቻል አለበት። ይሄ ነገር እንዳይቀላቀልበት ተቃውሞ ስንፍና የተጀመረው ነገር እንዳትቀጥል ቢዚ የሚያረግ ግዜ ቢኖር ለሊት ሙሉ ባስተምራችሁ ይገርማል። እስራኤል ሰዎች እየበረቱና ያሸነፉ በሚሄዱበት ጊዜ ፈርዖን ምንድን ነው ስትራቴጂ ያደረገው? አሮንና ሙሴ መጥተው ቃል ሲሰብኳቸው ሰዎች ኢነርጂ ጀመሩ። ከባርነት አሳሳብ ወጥተው ወደ ራሳቸው ምድር አሳሳብና ምኞት ገቡ። ስለዚህ ምንድን ነው? ግዜ አግኝተው ቃሉን ስለሰሙ ነው እንዲህ አይነት ስትሮንግ ዲዛይር የተፈጠረባቸው። ከባርነት አሳሳብ ወጥተው ወደ ኦነርሺፕ ወደ ገዥነት የተሻገሩት ግዜ አግኝተው ቃሉን ስለሰሙ ነው። ስራ ጨምሩባቸውና ቢዚ አርጓቸው ከዛ እየተስፋ የጣቸውን ቃል ስኪጠሩ ድረስ አስጨንቋቸው አለ። እንዳለው ሆኖ ማለት ነው። ደኔክስት አሶር አሮና ሙሴ አሮና ሙሴ ሲመጡ ጥፉ ህዝቡን ተስፋ ከመቁረጣቸው ተነሳ ቃሉን መስማት አልቻ ጥፉልን አሉ። ግን አንፈልግም ልንሰማችሁ አንፈልግም ሰይፈን አመጣባችሁ። አሁንም ልክ እንደነው ቤተክርስቲያን የሰጠችው ወርድ የሆነ ሆፕ የሆነ ተስፋ ሲፈጥርብ ይሄንን ነገር የሚያስቀር የተለያየ አይነት ጉልበት ያላቸው ሰዎች ወደ አንተ ህይወት መጥተው አታክ አታክ ያደርጓል። ከዛ የፓስተሮን ምስምርት መስማት ጀምር የሆነ ነገር መንቀሳቀስ ጀምር። ግን ፈተና በዛብኝ። ስለዚህ ላሽብዬ አፍሬ እንደጀመርኩት ምንድነው ለኑር ወደሚለው ሐሳቡ ውስጥ ተገባለ ማለት ነው።